ፊልማችን ሲጀምር ቢል መኪናውን ወደ ጫካ እየነዳ ከወሰደ በኋላ ልብሱን በመቀየር እዛ ጋር የነበሩትንም ሆነ መኪናውንም ጭምር ያቃጥልና ከዛ ቦታ ይሰወራል። ቢል ይሄንን ያደረገበትን ምክንያት ለማየት ፊልሙ ከሁለቀን በፊት ይወስደናል። ፊልሙን ከመጀመራችን በፊት ለመጥፋቴ እጅግ አድርጌ ይቅርታን እየጠየቅኩኝ ዛሬ የምናየው ራምፔጅ የተሰኘ በ2009 የተለቀቀ ፊልም ይሆናል። እንደምትወዱት አልጠራጠርም። ይመቻችሁ። ቢል ከቤተሰቦቹ ጋር የሚኖር የ23 ዓመት ወጣት ነው። ቢል አሁን ላይ እሱና ቤተሰቦቹ እየኖሩ ያሉት ኑሮ በጣም የወረደ በመሆኑ ምክንያት በጣም ተቆጪና ብስጩ ነበር። ከዚህ ንዴቱና ድብርቱም ለመውጣት ስፖርት በመስራት ቦክሲንግ በመለማመድ እንዲሁም ቤት ውስጥ እየተጫወተ ነው ጊዜውን የሚያሳልፈው። አንድ ቀን ጧት ቤተሰቦቹ ወደ ሥራ ለመሄድ እየተዘጋጁ ነው። አንድ ላይም ቁርስ እየበሉ ወላጆቹ ቢልን ያቋረጠውን ትምህርት መቀጠል የማይፈልግ ከሆነ እነሱ እሱን መቀለብ ስለሰለቻቸው ቤቱን ለቆ መውጣት እንዳለበት ይነግሩታል። ቢልም አሁን ላይ በእጁ ላይ ምንም አይነት ገንዘብ ስለሌለው ትንሽ እንዲታገሱት ይጠይቃቸዋል። ነገር ግን አባትየው እየተማርክም ደና ስራም እየሰራህ አይደለም፣ ስለዚህ አንተን የምንቀለብበት ምክንያት የለም በማለት ኃይለኛ ጭቅጭቅ ይነሳል። እነሱም ግን የሥራ ሰዓታቸው እየረፈደ ስለሆነ ማታ በዚህ ጉዳይ ላይ በደንብ ማውራት አለብን በማለት ወደ ሥራቸው ይሄዳሉ። እነሱ እንደሄዱ ቢልም ከቤት ይወጣል። ወደ አንድ ሬስቶራንትም በመሄድ አንድ ማኪያቶ ያዛል። ያዘዘውን ማኪያቶ ወዲያው ሲደርስና ቢል ማኪያቶ ምንም አይነት አረፋ እንደሌለው ሲመለከት ምን ያህል በትንቃይ ነው እንደዚያን በጫርቀ መሰጠኝ በማለት ብሩን እንዲመልስለት ይጠይቃል። ሰውየውም አልመልስልህም እያለ ትንሽ ይጨቃጨቃሉ። ቢልም ካፌውን ወዲያው ለቆ ይወጣል። ነገር ግን በሰከንዶች ውስጥ ይመለስና አንድ ምልክት እንዲሆን የሆነ ነገር ወስዶ ከዛ ቤት ይወጣል። ባሪስታውም እየተሳደበ እንዲወጣ ይነግረዋል። ከቆይታዎች በኋላ ቢል ወደሚሰራበት አንድ ጋራጅ በመሄድ ስራውን መስራት ይጀምራል። አለቃውም ብዙ ሳይቆይ ይመጣበትና ሁሌ ይህንን ቫን መኪና እንደሰራህ ነው፣ መጨረሻም የለውም፣ አሁን ደንበኞች በጣም እየበዙብን ስለሆነ ይህንን አቁምና የደንበኞችን መኪና መስራት አለብህ ይለዋል። ቢልም አሪፍ ሰራተኛ እንደመሆን ትንሽ ክብር ብታሳየኝ ግን ደስ ይለኛል ሲለው አለቃው እያላገጠበት ይሄዳል። ቢልም የታዘዘውን ስራ እንደጨረሰ ወደ ቫኑ መኪና አንድ ድብቅና ማንም የማያውቀውን ሻንጣ ያስገባል። ከስራም እንደወጣ ጓደኛው ኢቫንን ያገኘዋል። ጓደኛውም ልክ እንደሱ በሚኖር ህይወት በጣም የተማረረና አሁን ባለው የመንግስት አገዛዝ ደስተኛ እንዳልሆነ ሲናገር እንመለከታለን። ኢቫንም ከዚህ በፊት እንደሚያደርጉት ለቢል ሁለት ካርቶኖችን ይሰጠዋል። ቢልም ካርቶኖቹ በጣም ቤት ውስጥ እየበዙ ነው፣ አባቴም ስለ ካርቶኖቹ እየጠየቀኝ ስለሆነ ካሁን በኋላ ማምጣትህን አቁም ይለዋል። ቺክንዳን ወደ ተባለ ሬስቶራንት ምግብ ለመብላት ይገባሉ። ያዘዙት ምግብም ደርሶ እየበሉ ስለ አንድ ሚስጥራዊ ጉዳይ ይነጋገራሉ። በመሀልም አስተናጋጇ ስትመጣ ወሬያቸውን ያቆሙታል። እሷም በድንገት ሳታውቅ እየበሉ የነበሩትን ምግብ ትደፋባቸዋለች። እነሱም ሳያካብዱ በነገሩ ይስቃሉ። እሷም የተደፋው ምግብ መጥረግ ስትጀምር አሁኑኑ ብራችንን መመለስ ይኖርብሻል ይሏታል። እሷም ግን ብራቸው እንደማይመለስና ነገር ግን አዲስ ምግብ እንደምታመጣላቸው በመናገር አዲስ ምግብ ታመጣላቸዋለች። አዲስ የመጣውንም ምግብ እየበሉ ጉዳያቸውን ማውራት ቀጠሉ። የሰው እዚህ ከተማ ውስጥ መብዛት ኑሮን ከባድ እንዳደረገባቸውና ሰው እንደዚህ ብዙ ባይሆን ኑሮ እነሱ ኑሯቸው እንደማይከብዳቸውና ፈታ ብለው እንደሚኖሩ ይነጋገራሉ። ከቆይታዎች በኋላ ቢል ወደ ቤት ሲገባ ቤተሰቦቹ ሊያናግሩት እየጠበቁት ነበር። እሱም ይቅርታ እየጠየቀና በጣም እንደደከመው በመናገር ነገ ጠዋት እንደሚነጋገሩ በዛውም በጣም ደስ የሚል ሰርፕራይዝ እንዳለው ይናገርና ወደ ክፍሉ ይገባል። ወደ ክፍሉ ገብቶ የተለያዩ የሬዲዮ ጣቢያዎችን ማዳመጥና ጋዜጣዎችን ማንበብ ጀመረ። በአንድ ሀገር ላይ የኑሮ ውድነት እንዲከሰቱ ከሚያደርጉ ዋነኛው ምክንያቶች በሀገሪቷ ላይ የሚኖረው የህዝብ ቁጥር ብዛት እጅግ በጣም ከፍተኛ ሲሆን እንደሆነ ይረዳል። በምናቡም ሀገሪቷ ስትታመጽ ይመለከትና ወዲያው ኢቫን የሚሰጠውን ካርቶኖች በመክፋፈት እንዲሁም እሱ ቀርቶ የሰጠውን ቪዲዮ እየተመለከተ አንዳንድ ነገሮች ማድረጉን ቀጠለ። ካርቶን ውስጥ የነበረው የወታደር ልብስና የጥይት መከላከያ እንዲሁም አንዳንድ መሳሪያዎች ነበሩ። እነሱንም አንድ ባንድ አውጥቶ እንደሚፈልገው አድርጎ ያዘጋጃቸዋል። ከዚያም ብዙ የውሸት ገንዘቦችን አተመ። በመቀጠልም አንድ ረዘም ያለ ቪዲዮ ራሱን ቀረጸ። በነጋታው ቤተሰቦቹን ከማግኘቱ በፊት ኃይለኛ ስፖርትን በመስራት ራሱን ያዘጋጃል። ለወላጆቹም ከቀጣዩ ወር ጀምሮ የመካኒካል ኢንጂነሪንግ ትምህርቱን እንደሚቀጥልና እነሱን ሊያስደስታቸው ዝግጁ እንደሆነ ይነግራቸዋል። ይህንን በመስማታቸው በጣም ነበር የተደሰቱት። ቤተሰቦቹም እንደወጡ የራሱን ቪዲዮ ከኢቫን ጋር እያስተያየ ይመለከተዋል። ወዲያውም ያዘጋጃቸውን ቀላዎች ወደ ሽጉጥ ውስጥ በመጨመር የወታደር ልብሱንና የጥይት መከላከያውን በመልበስ ራሱን ያዘጋጃል። ከዚህ ቤት ወጥቶ እርምጃ ከመውሰዱ በፊት ሞቲቬት እንዲያደርገው ቪዲዮውን በተደጋጋሚ ጊዜ ይመለከተው ነበር። ብዙም ሳይቆይ ቢል መኪናውን በመጠቀም ከቤት ወጣ። ነገር ግን ወዲያው መኪናውን ዳር ላይ በማቆም ሌላ ታርጋ የሌለው መኪና ውስጥ ይገባና ጉዞውን ይቀጥላል። ከኢቫን ጋር ስላወሩበት ጉዳይ፣ ቤተሰቦቹ ከቤት ውጣ ስላሉት፣ እንዲሁም አገሪቷ ስላለችበት የኑሮ ክብደት እያሰበ ጉዞውን ቀጠለ። በድንገትም ከዚህ በፊት ለረጅም ጊዜ ጋራጁ ሲሰራት ወደ ነበረው መኪና ሲደርስ መኪናውን ጥግ ያስይዝና ይቆማል። መጫወቻ መሳይ ሪሞትን በማውጣት ውጪ በመሆን መኪናዋን ማንቀሳቀስ ጀመረ።
መኪናዋን በኃይለኛ እንድትሄድ ያደረገ አንድ የፖሊስ ጣቢያ ውስጥ ዘላ ተገባለች። አንዳንድ ፖሊሶች ሲጎዱ የተረፉት ወዲያው በመውጣት መኪናው ምን እንደጫነ ሲመለከቱ ቦምቦን ያገኙታል። ቢልም ወዲያው ያፈነዳውና ኃይለኛ ፍንዳታ ይፈጠራል። ይህ አጋጣሚ የፖሊሶችን ትኩረት ስለሚወስደው ሌላ ጉዳይ ለማድረግ ቢል ጉዞውን ቀጠለ። መንገድ ላይ ያገኘውን መኪና ሁሉ እንዲጋጭ ያደረገ ከተማው ላይ የነበሩ ሰላማዊ ሰዎች ላይም ተኩስ ከፈተ። ፊለፊቱ የመጣበትን ሰው ሁሉ ያሰገደ ጉዞውን ቀጠለ። በድንገት ግን ሁለት ፖሊሶች በመኪና መጡበት። ፖሊሶቹም ያደረገ ያለውን ነገር እንዲያቆም እየተናገሩ ተኩሱበታል። ነገር ግን መከላከያ አድርጎ ስለነበር ምንም ሳያደርጉት እሱ ግን ሁለቱንም ያሰገዳቸዋል። አሁንም ጉዞውን ቀጠለ። ያለምንም ምህረት መንገድ ላይ ያገኘውን ሰው ወንድ ሳይል ሴት አንድ በአንድ ማሰገዱን ቀጠለ። ከዚህ በፊትም ማኪያቶ ሲጠይቀው ደስ በማይል መልኩ አቅርቦለት እንዲሁም ተሳድቦ ከካፌው ያስወጣው ሰውዬ ጋር ይሄዳል። ሰውዬው እየተፈጠረ ያለውን ነገር አላወቀም ነበር። ቢልም ማንነቱን ሲያስታውሰው ሰውዬው ደንግጦ ከካፌ እየሮጠ ቢወጣም ቢል ግን ቀደመው። በመከተልም ወደ አንድ የሴቶች የውበት ሳሎን ይገባል። በጣም ጠምቶትና ሞቆት ስለነበረ ፊቱ ላይ የነበረውን ጭንብል በማውለቅ ውሃ በመቅዳት ይጠጣል። እዛ ጋርም የነበሩት ሴቶች በጣም ፈርተዋል። እባክህ ለኛ ስትል ሳይሆን ቢያንስ ለቤተሰቦቻችን ስትል ማረን ይሉታል። እሱም ነገሩ አሳዝኖት ወዲያው ይወጣል። ነገር ግን ብዙም ሳይቆይ ይመለሳል። ፊቱንም እንዳዩት ስላስተዋለ ሁሉንም ያስወግዳቸዋል። ከዚያም እንደወጣ ወደ አንድ ቢንጎ ሎተሪ ማጫወቻ ድርጅት ይገባል። አሮጊትና ሽማግሌ ብቻ ነበር የተሰበሰበው። የሚጠጣ ነገርም ሊያዝ ሲሄድ ሰውየው ሁኔታው ስላስፈራው ብር እንኳን ሳያስከፍለው ይሰጠዋል። ቢልም ወደ ቢንጎ አጫዋቿ በመሄድ አንድ ኳስ ያነሳባታል። እሷም እንድትመልስ ስትነግረው እዛ የነበሩት ሰዎች ምንም አላስተዋሉትም ነበር፣ ምክንያቱም በጣም ያረጁ ናቸውና በጣም ተናዶ ትቷቸው ይሄዳል። በመኪና ውስጥም ገብቶ በሬዲዮ የሚነገረውን ነገር እያዳመጠ ወደ አንድ ባንክ ይሄዳል። ወዲያውም በሩን ሰባብሮ ጥበቃዎቹንም በሽጉጥ እያላቸው ወደ ውስጥ ይገባል። ሰራተኞቹን እያስፈራራ ሳለ በድንገት አንዱ ሰራተኛ ከኋላ በመደበቅ ዘሎ ላዩ ላይ ይወጣል። ነገር ግን ቢል ሰውየውን ማሸነፍ ችሎ ከራሱ ላይ ያወርደውና ወዲያው ሰውየውን ያስወግደዋል። ሊያመልጡ የሚሞክሩትንም ያለምንም ምህረት ይሸኛቸዋል። ወደ ባንክ ማናጀሩን በመሄድ የካዝናውን ቁልፍ እንዲያመጣ ይልከዋል። እስከዛ ሌላ ቦታ የነበሩ ብሮችን በጆን እያያሳፍሳል። ማናጀሩ የካዝናውን ፒን እንደረሳ ለማስመሰል ይሞክርና ነገር ግን የቢል ሁኔታ በጣም ስላስፈራው ከህይወት ያይበልጥ በማለት ፒኑን ይከፍተውና ብሮቹን ወደ ጆን እያይሰበስብለታል። ቢልም ብሮቹን እንዳለ ይቀበልና ወደ መኪና ያስገባውና ከዚህ በፊት ሲያተማቸው የነበሮቹን የውሸት ብሮች በማውጣት ጋዝ ይረፈረፍበትና ገንዘብ ምንም አይጠቅምም እያለ በመፎከር እንዳለ ያቃጥለዋል። ቢል ከዛ ቦታ እንደሄደ ባንክ ማናጀሮች ይወጣሉ። ብሩን ማቃጠሉ በጣም እየገረመው ሸሪፍ ለሚባል ፖሊስ ይደውልና ነገሩን ያሳውቀዋል። ቢል ጉዞውን ቀጠለ። የፖሊሶቹን ንግግር ለማዳመጥ ከአንድ ፖሊስ ላይ ሬዲዮን ሰርቆት ነበርና ፖሊሶች ደግሞ የዛን ሬዲዮ ሲግናል በመጠቀም እሱን እየተከታተሉት ነበር። ወዲያውም በድንገት እናቱ ደወለችበት። ከተማው በጣም እየተረበሸ ስለሆነ ወደ ቤት እንዲገባ ስትነግረው እሱ ስለምታወራው ነገር ጭራሽ እንደማያውቅና ቤት እንደሆነ ይነግራታል። በመንገድ ላይም ቺክንዳን የተሰኘው ሬስቶራንት ጋር ሲደርስ ምግባቸውን ደፍታ ብራቸውን አልመልስም ወዳለችው ሴትዮ በመሄድ እሷን ያስወግዳታል። በዚያው ሰዓትም ኢቫን ደውሎለት እሱን መጠበቅ በጣም እንደሰለቸውና ጊዜ እየሄደ ስለሆነ ቶሎ መምጣት እንዳለበት ይነግረዋል። ቢልም ሁሉን ነገር እያጠናቀቀ እንደሆነና እንደሚመጣ ተናግሮ ጉዞውን ይቀጥላል። በመንገድ ላይም ሳለ መኪናውን ዳር ያቆምና አንድ ታፔላ ስር የሆነ ቦምብ ይጠምዳል። በድጋሚም ኢቫን ይደውልበታል። እሱን መጠበቅ እንደሰለቸውና ነገሮች እየተበላሹ እንደሆነ ሲነግረው ቢልም 10 ደቂቃ ብቻ እንዲጠብቀው ይነግረዋል። ኢቫንም በንዴት ነገሮች ከተበላሹ እኔ ደግሞ አንተን አስወግዳለሁ በማለት ይናገራል። ወዲያውም ፖሊሶቹ ሲመጡ ቢል ያጠመደውን ፈንጂ ያፈነደውና ኃይለኛ ፍንዳታ ይነሳል። የቀሩት ፖሊሶች ሲከተሉት ወዲያው መኪና ውስጥ በመግባት ጉዞውን ይቀጥላል። የሁለቱም መኪና በኃይለኛው እየበረረ ፖሊሶቹና ቢል መሃል ኃይለኛ ተኩስ ይነሳል። ፖሊሶቹም ደርሰውበት ሊያስቆሙት ሲሉ በድንገት የፖሊሶቹ መኪና መንገድ ይስትና ከመንገድ ውጪ ሲሆኑ ወዲያው ይሰወርባቸዋል። ነገር ግን ፊት ለፊቱ ሌላ የፖሊስ መኪና እየጠበቀው ነበር። ቢልም ወዲያው ከመኪናው በመውረድ ቦርሳውን ተሸክሞ ከዛ ሊያመልጥ ይሞክራል። የሚተኩሱበት ከሆነ ቦምቡን እንደሚያፈነዳው ቢናገርም የእሱን ንግግር ችላ በማለት ሲተኩሱበት መኪና ውስጥ የተጠመደውን ቦምብ ያፈነደዋል። ሁሉም ፖሊሶች ቢሞቱም ነገር ግን ዋና አለቃ ሸሪፍ ምንም አልሆነም ነበር። ሸሪፍም ቢልን ለመያዝ ወደ ጫካው ወረደ። ወዴት እንደተሰወረ ስላላወቀ ግራ በመጋባት እየፈለገው ነበር። ነገር ግን ቢል ሸሪፍን አይቶት ስለነበረ ከጀርባ በመሄድ በጩቤ ሲወጋው ወዲያው ህይወቱ ያልፋል። ቢልም ከቆይታዎች በኋላ ኢቫንን ያገኘዋል። ኢቫን በደስታ ስሜት ሆኖ ገንዘቡን እየተመለከተ ሳለ ቢል ማጅራቱን ይመታውና ይጥለዋል። ወዲያውም የራሱን ሽጉጥ ይቀበለውና እዛው ጋር ያስወግደዋል። ራሱን እንደገደለም ለማስመሰል ሽጉጡን በእጁ ያስይዘውና ከዛ ቦታ ይሰወራል። ሲጠቀምበት የነበረውንም መኪና ሄዶ ያመጣትና ወደ ጫካ በመውሰድ ልብሱንም ቀያይሮ ሲጠቀምበት የነበራቸውን ነገሮች አንድ በአንድ ሰብስቦ ያቃጥላቸዋል። ልብሱንም ሙሉ ለሙሉ ይቀያይርና ወደ መጣበት ይመለሳል። ማታ ላይ ቤት ገብቶ የተፈጠረውን ነገር በዜና እየተከታተለ ነው። ቤተሰቦቹም ወደ ቤት ይመጣሉ።
በዚህናው ላይም ኢቫን ራሱን እንዳጠፋ ሲነገር ቤተሰቦቹ ጓደኛው እንደሆነ ስለሚያቁ አንድ ያለህ ምርጥ ጓደኛ አታህል በማለት ያዝኑለታል። እሱም ወደ መኝታ ክፍሉ ይገባል። እናቱም በዚህ ሰዓት ጓደኛውን ስላጣ እሱም ዲፕሬሽን ውስጥ ሊገባ ስለሚችል አማካሪ ያስፈልጋል በማለት ይነጋገሩበታል። ቢልም የዘረፈውን ገንዘብ ወደ ሻንጣ እየከተተ በዚህና ላይ የኢቫን አባት የዚህ መንግስት ተቋሚ ስለሆነና ልጁ ይሄን ነገር እንዲያደርግ አበረታቶታል ብሎ ስለተጠረጠረ ወደ እስር ቤት ይዘውት እየሄዱ እንደሆነ እየተመለከተ ያሉትን ሙሉ ቃዎች ወደ ሻንጣ ይሰበስባል። የኢቫን አባት እሱ ምንም እንዳላደረገ ቢናገርም ማንንም ሊያምነው አልቻለም ነበር። ከሁለት ድፍን አመታት በኋላ የቢል አንድ ቪዲዮ ኦንላይን ላይ ተለቀቀ። ይሄን ቪዲዮ ዘረፋውን ከመከሄዱ በፊት የተቀረጸው ቪዲዮ ሲሆን የብዙ ሰዎችን ህይወት የከጠፈበት ምክንያት የኑሮ ውድነት በጣም ከፍተኛ ስለሆነና ገንዘብ ስለሌለው ብቻ ቤተሰቦቹ እንኳን እሱ መርዳት ስለሰለቻቸው ከቤት ወጣ ስላሉት እዚህ ነገር ውስጥ እንደገባና ከዚህ ነገር ለማምለጥ ብቻኛ መንገድ ይሄ ነው ብሎ ስላሰበ ይሄንን እንዳደረገ ሲናገር ያየን ፊልሙ በዚህ ተናቀቀል። ከፊልሙ እንደተማራችሁና አሪፍ ቆይታ እንደነበረን ተስፋ አደርጋለሁ። ያላችሁን ሐሳብና ስቴት በኮሜንት እየሰጣችሁ አዳዲስ ሰብስክራይብ እንዲሁም ቪዲዮውን ሁላችንም ላይክ ያደረግን በቀጣይ ቪዲዮስ ከመንገናኝ